በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዳዊት መዝሙር 17 አቤቱ በኃይሌ እወድሃለሁ። እግዚአብሔር ኃይሌ፣ አምባዬ፣ መድኃኒቴ፣ አምላኬ በእርሱ የምተማመንበት ረዳቴ፣ መታመኛዬና የደህንነቴ ቀንድ መጠጊያዬም ነው። እግዚአብሔርን በጠራሁት ጊዜ ከጠላቶቼ እድናለሁ። የሞት ጣር ያዘኝ፣ የአመፅ ፈሳሽም አወከኝ። የሲኦል ጣር ከበበኝ፣ የሞት ወጥመድም ደረሰብኝ። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽኩ። በቤተ መቅደሱ ቃሌን ሰማኝ፣ ጩኸቴንም በፊቱ ወደ ጆሮው ገባ። ምድርም ተንቀጠቀጠች ተናወጠችም፣ የተራሮችም መሠረቶች ተነቃነቁ። እግዚአብሔር ተቆጥቷልና ተንቀጠቀጡ። ከቁጣው ጢስ ወጣ፣ ከፊቱም እሳት ነደደ፣ ፍምም ከእርሱ በራ። ሰማዮችን ዝቅ ዝቅ አደረገ ወረደም፣ ጭጋግ ከእግሩ በታች ነበረ። በኪሩቤልም ላይ ተቀምጦ በረረ፣ በነፋስም ክንፍ በረረ። መሰወሪያውንም ጨለማ አደረገ፣ በዙሪያውም ድንኳኑ ውሃዎች በደመና ውስጥ ጠቆሩ። በፊቱ ካለው ብርሃን የተነሳ ደመናትና በረዶ የእሳት ፍምም በፊቱ አለፉ። እግዚአብሔርም በሰማያት አንጎደጎደ፣ ልዑልም ቃሉን ሰጠ። ፍላጻውን ላከ በተናቸውም፣ መብረቆችን አበዛ አወካቸውም። አቤቱ ከተግሣጽ ከመዓትህም መንፈስ እስትንፋስ የተነሳ የወይኖችን ምንጮች ታዩ፣ የዓለም መሠረቶች ተገለጡ። ከአርያም ላከ ወሰደኝም፣ ከብዙ ወይኖች አወጣኝ። ከብርቶች ጠላቶቼ ከሚጠሉኝም አዳነኝ። በርትተውብኝ ነበርና በመከራ ቀን ደረሱብኝ። እግዚአብሔር ግን መጠጊያዬ ሆነ፣ ወደ ሰፊ ስፍራም አወጣኝ፣ ወዶኛልና አዳነኝ። እግዚአብሔር እንደ ጽድቄ ይሰጠኛል፣ እንደ እጆቼም ንጽሕና ይከፍለኛል። የእግዚአብሔርን መንገድ ጠብቄአለሁና አምላኬን አልበደልኩም። ፍርዱ ሁል ጊዜ በፊቴ ነበረና ጽድቁም ከኔ አልራቀም። ከእርሱ ጋር ንጹሕ እሆናለሁ፣ ከኃጢአቴም እጠበቃለሁ። እግዚአብሔርም እንደ ጽድቄ ይሰጠኛል፣ እንደ እጆቹም ንጽሕና በዓይኖቹ ፊት ይከፍለኛል። ከጻድቅ ሰው ጋር ጻድቅ ትሆናለህ፣ ከቅን ሰው ጋርም ቅን ትሆናለህ። ከንጹሕም ሰው ጋር ንጹሕ ትሆናለህ፣ ከጠማማም ጋር ጠማማ ትሆናለህ። አንተ የተዋረደውን ሕዝብ ታድናለህና የትዕቢተኞችን ዓይኖች ግን ታዋርዳለህ። አቤቱ አንተ መብራቴን ታበራለህና አምላኬ ጨለማዬን ያበራል። በአንተ ከጥፋት እድናለሁ፣ በአምላኬም ቅጥሩን እዘላለሁ። የአምላኬ መንገዱ ንጹሕ ነው፣ የእግዚአብሔር ቃል የነጠረ ነው። በእርሱ ለሚተማመኑት ሁሉ መታመኛቸው ነው። ከእግዚአብሔር በቀር አምላክ ማን ነው? ከአምላካችንስ በቀር እግዚአብሔር ማን ነው? ኃይልን የሚያስታጥቀኝ እግዚአብሔር ነው፣ መንገዴን ንጹሕ የሚያደርጋት። እግሮቼን እንደ ዋሊያ እግሮች የሚያረታ፣ በከፍታም ቦታ የሚያቆመኝ፣ እጆቼን ሰልፍ የሚያስተምር፣ ለክንዴም የናስ ቀስት አደረገ። ለደህንነቴም መታመኛን ሰጠኝ። ቀኝህም ተቀበለኝ፣ ትምህርትህም ለዘላለም ያጠናኛል። የሚያስተምረኝንም ተግሣጽ ነው። አረማመዴ በበታች ያሰፋለሁ፣ ሰኮናዬም አልደከመም። ጠላቶቼን አሳዳቸዋለሁ፣ ይዛቸዋለሁም። እስካጠፋቸው ድረስ አልመለስም። አስጨንቃቸዋለሁ፣ መቆምም አይችሉም። ከእግሬ በታች ይወድቃሉ። በሰልፍም ኃይል ታስታጥቀኛለህ። በበላዬ የቆሙትን ሁሉ በበታቼ ትጥላቸዋለህ። የጠላቶቼን ጀርባ ሰጠኸኝ፣ የሚጠሉኝንም አጠፋቸዋለሁ። ጮኹ፣ የሚረዳቸው አጡ። ወደ እግዚአብሔር ጮኹ፣ አልሰማቸውምም። በነፋስ ፊት እንዳለ ትቢያ ፈጫቸዋለሁ፣ እንደ አደባባይም ጭቃ ረግጣቸዋለሁ። ከሕዝብ ክርክር አድነኝ፣ የአሕዛብም ራስ አድርገህ ትሾመኛለህ። የማላውቀው ሕዝብም ይገዛልኛል። በጆሮ ሰምተው ተገዙልኝ፣ የባዕድ ልጆች ዋሹኝ። የባዕድ ልጆች አረጁ፣ በመንገዳቸውም ተሰናከሉ። እግዚአብሔር ሕያው ነው፣ አምላኬ ብሩክ ነው፣ የመድኃኒቴም አምላክ ከፍ ከፍ አለ። አምላኬ በቀሌን ይመልስልኛል፣ አሕዛብም በበታቼ ያስገዛልኛል። ከጥፎች ጠላቶቼ የሚታደገኝ እርሱ ነው። በእኔ ላይ ከቆሙት ከፍ ከፍ የሚያደርገኝ እርሱ ነው። ከግፈኛ ሰው አድነኝ አቤቱ። ስለዚህ በአሕዛብ ዘንድ አመሰግንሃለሁ፣ ለስምህም እዘምራለሁ። የንጉሡ መድኃኒት ታላቅ ያደርጋታል፣ ቸርነቱም ለቀባው ለዳዊት
ለዘሩም እስከ ዘላለሙ ያደርጋል። መዝሙረ ዳዊት 18 ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይ ጠፈር የእጁን ሥራ ያወራል። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት ጥበብን ትናገራለች። ቃላቸው ያልተሰማበት ነገር የለም፣ መናገርም የለም። ቃላቸው ወደ ምድር ሁሉ ወጣ፣ ነገራቸውም እስከ ዓለም ዳርቻ ደረሰ። በፀሐይ ውስጥ ድንኳኑን አደረገ፣ እርሱም እንደ ሙሽራ ከእልፍኙ ይወጣል። በመንገዱ እንደሚራመድ አርበኛ ደስ ይለዋል። አወጣጡ ከሰማይ ዳርቻ ነው፣ መግቢያውም እስከ ዓለም ዳርቻ ነው። ከትኩሳቱም የሚሰወር የለም። የእግዚአብሔር ሕግ ንጹሕ ነው፣ ነፍስን ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትንም ጠቢብ ያደርጋል። የእግዚአብሔር ሥርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይኖችን ያበራል። እግዚአብሔርን መፍራት ንጹሕ ነው፣ ለዘላለም ይኖራል። የእግዚአብሔርን ፍርድ እውነትና ቅንነት በአንድነት ነው። ከወርቅና ከክቡር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይልቅ ይጣፍጣል። ባሪያህ ደግሞ ይጠብቀዋል፣ በመጠበቁም ብዙ ዋጋ ይቀበላል። ስህተትን ማን ያስተውላታል? ከተሰወረ ኃጢአት ያንጻኝ፣ ከልዩ ሰው ባሪያህን አድነው። ካልገዙኝ የዚያን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአት ይነጻለሁ። የአንደበቴ ቃል ያማረ ይሁን፣ የልቤ ሐሳብም ሁልጊዜ በፊቴ ነው። አቤቱ ረድኤቴ መድኃኒቴም። ሰቀልዎ ሶበ ሰቀልዎ ሶበ ሰቀልዎ ለእግዚእነ